ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ ለየት ያለ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ መጣሁት ሀሳብ ደግሞ ምናልባት ፍቅረኞቻችን በርቀት የሚገኙ ወይም ባሎቻችን በርቀት የሚገኙ ሰዎች ስለነሱ እንግዲህ ብዙ ጊዜ ርቀን ከሄድን በኋላ ልናስብ ልንጨነቅ እንችላለን። እነዛ ሰዎች መልካም ነገር ያደርጋሉ ወይስ አያደርጉም? ታማኝ ሆኖ ይጠብቁናል ወይስ አይጠብቁንም? ይታለላሉ ወይስ አይታለሉም ብለን ብዙ ጊዜ እንጨነቃለን ርቀን ከሄድን በኋላ። በተለይ እህቶቻችን፣ ያው አብዛኛውን ጊዜ እናንተ ታማኝ ሆናችሁ በሰው ሀገር ላይ ባሎቻችሁን እስከ መጨረሻው ትጠብቃላችሁ፣ እነሱን ታማኝ ትሆናላችሁ። ነገር ግን ሀገር ውስጥ ያሉት ሰዎች ደግሞ ከብዙ ሰዎች ጋር በተለይም ደግሞ በማህበራዊ በሀዘን በደስታም ስለሚገናኙ ለእንደዚህ አይነት ነገር ይጋለጣሉ ብላችሁ ልታስቡ ትችላላችሁ። እንደዚህ አይነት እንግዲህ ሀሳብ ወደ እናንተ አይምሮ ውስጥ መምጣቱ ችግር አይደለም። ማንኛውም ሰው ይሄን ሀሳብ ሊያስብ ይችላል። ነገር ግን እንደዚህ አይነት ሀሳብ እየበዛ በሄደ ቁጥር እናንተን ኢንሴክዩር ወይም ደግሞ ለአደጋ የተጋለጣችሁ ትዳራችሁ ለአደጋ የተጋለጠ ፍቅረኛችሁ ለብዙ ችግር የተጋለጠ አይነት ስሜት ከተሰማችሁ በተደጋጋሚ እናንተም ይረብሻችሁንና ስራችሁን በስርዓት መስራት ሊያቀታችሁ ይችላል። እንዲሁም ደግሞ ሀገር ውስጥ ካለው ሰው ጋር የበለጠ መቆራቆስ ሊመጣ ስለሚችል ምንድን ነው ማድረግ ያለብን ወይም ደግሞ እንደዚህ አይነት ስሜት የሚሰማን ከሆነ እንደዚህ አይነት ችግር ውስጥ ከገባል ምንድን ነው መፍትሄው ለሚለው ላይ አንዳንድ ሀሳብ ወደ እናንተ ለማድረስ ነው። የዚህ ቪዲዮ ዓላማ እንግዲህ ምናልባት ይህን አይነት ስሜት የሚሰማችሁ የምትጠራጠሩ ሰዎች ካላችሁ፣ ኮንፎርት ያልተሰማችሁ ሰዎች ካላችሁ ምን ምን ማድረግ እንዳለባችሁ የራሴን ተሞክሮ ወይም ያነበብኩትን ነገር ወደ እናንተ ለማድረስ ነው። እንግዲህ እንደዚህ አይነት ነገር የሚሰማችሁ ሰዎች የመጀመሪያው ማድረግ ያለባችሁ ነገር ምንድን ነው? በራሳችን መተማመን ነው። ያ ሰው ሄደም መጣም እንግዲህ እኛ ግን እዚሁ አንችልም፣ አይምሮ ካልተቆጣጠረው በስተቀር ማለት ነው። በራሳችን ተማምነን ራሳችንን መጠበቅና እንደዚህ አይነት ነገር ቢከሰትም ያንን ነገር ዲፌንድ የማድረግ አቅም ሊኖር የሚገባል። ኮንፊደንስም ደግሞ ይኖረናል። ምናልባት ኮንፊደንስ አንሶን ይሄ ሰው ሄደ መጣ እያለ የምንጨነቅ ከሆነ ሰውየውም ደግሞ ይህንን ስሜታችን ከተረዳው የበለጠ ይሄዳል እንጂ እኛ ልናቆመው አንችልም። ስለዚህ ኮንፊደንስ ከሰሰማን በዛ ሰው የምንተማመን ከሆነ የበለጠ እምነት እያሳደረ እንሄድና ሰውየውንም ከአደጋ እንከላከለዋለን ማለት ነው። በሁለተኛ ደረጃ ደግሞ ኢንሴኪዩር ወይም ደግሞ የጥበቃ ስሜት የማይሰማን ከሆነ ያ ሰው ከኛ ተለይቶ ወደ ሌላ ሴት ሊሄድ ይችላል ብለን የምናስብ ከሆነ በእንደዚህ አይነት ሀሳብ ውስጥ ሆነን ከእንደዚህ አይነት ሰው ጋር ንግግር ስናደርግ መልካም የሆኑ ንግግሮችን ማድረግ አለብን። መልካም ያሉ ንግግሮች የበለጠ ሰዎች በመሀላቸው ጥርጣሬ እንዲጎለብትና የበለጠ እርስ በርስ እንዲጣሉ የማድረግ አቅም ስላለው መልካም የሆኑ ንግግሮች ማድረግ ትልቅ ነገር ነው ብዬ አስባለሁ። የበለጠ ሰዎች ታማኝ እንዲሆኑ ያደርጋቸዋል። ሶስተኛ ላይ ደግሞ የተቀመጠው ሀሳብ ራሳችንን ከሌሎች ጋር ማነጻጸር የለብንም። በርቀት የምንኖር ከሆነ ያ ሰው ከሌላ ሴት ጋር ይገናኛል ብለን ከዛች ሴት ጋር ራሳችንን የምናነጻጽር ከሆነ እና ያንን ስሜት እሱ የሚያውቅ ከሆነ የበለጠ በዚህ ነገር የመሳብ አቅም ስላለው ራሳችንን ማነጻጸር የለብንም። የምናነጻጸር ከሆነ ደግሞ የበለጠ ኢንሴኪዩር ወይም ደግሞ የመሸነፍ እና የመቀማት ስሜት ሊሰማን ስለሚችል የበለጠ እንጎዳለን የሚል ሀሳብ አለ። ሌላው አንዳንዴ ራሳ መቀየር የማንችለውን ነገር ላይ ትኩረት ማድረግ የለብንም። አንዳንድ ነገሮች በእኛ ቁጥጥር ስር ያሉ አሉ፣ በእኛ ቁጥጥር ስር የሌሉ አሉ። በርቀት ስንኖር አብዛኛውን ነገር እንግዲህ ከእኛ ቁጥጥር ውጭ ናቸው። በዛ ሰው ታማኝነት እና በዛ ሰው መልካም ፈቃደኝነት እንዲሁም በማህበረሰቡ እሴት ላይ የተመሰረተ ሲሆን እኛ ማድረግ የምንችለው ለዛ ሰው መልካም መሆን መቻል፣ ራሳችን ታማኝ መሆን፣ ራሳችን መጠበቅ፣ ለሄድበት አላማችን ለማሳካት ጠንክረን መስራት ነው እኛ ማድረግ የምንችለው። ከዛ ውጭ ያሉት ነገሮች ግን ለፈጣሪ ነው ትተን መኖር ያለብን እንጂ መቀየር የማንችለው ነገር ላይ ትኩረት አድርገን የምንጨነቅ ከሆነ መጨረሻው አያምርም የሚል ሀሳብ አለን። ሌላው ቅሬታዎችና ህመሞችን ደግሞ ማስወገድ መቻል አለብን። በውስጣችን ነገሮችን ያስቀመጥን በሄዱ ቁጥር ብዙ መርዛማ የሆኑ ነገሮች ውስጣችን እየተከማቹ በሄዱ ቁጥር የበለጠ ኢንሴኪዩር ወይም ደግሞ ለአደጋ የተጋለጡ ሰዎች መሆናችንን ይነግረንና የበለጠ መጥፎ ነገር ስቦ እንደሚመጣው በሙላ የበለጠ ትዳራችንን ፍቅራችንን ልናጣ ስለምንችል እዚህ ላይ ጥንቃቄ ማድረግ አለብን። ህመም ውስጣችንም ካለን ያህን ህመም ከፍቅረኛችን ጋር ወይም ከባላችን ጋር በመነጋገር ሕክምና ለመስጠት ወይም ለማስታመም መሞከር አለብን። ሌላው ወደ ጭንቅላታችን እንግዲህ በአንድም በሌላ መልኩ ጥሩ መጥፎም ነገሮች ይመጣሉ። ሰው በመሆናችን
አብዛኛውን ጊዜ ወደ አይምሯችን ያለ መታደሉ ነው የሚመጡት ነገሮች መጥፎ ነገሮች ናቸው። እነዚህ መጥፎ ነገሮችን ነው ማለት መቻል አለብን። ወደ አይምሯችን ሲመጡ መገሰስ መቻል አለብን። ትክክል አለን ብለን እኛ ራሳችንንም መተቸት መቻል አለብን። አለበለዚያ ግን አንዳንድ ሰይጣን እኮ መጥፎ ነገሮችን ወደኛ ሽቡ ባረገው ቁጥር ካስገባ ነው ያ ነገር ያደግና ትናንሽ መጥፎ ነገሮች ያደግና ትልቅ የሆነ ኢሜጅ ትልቅ የሆነ መጥፎ ነገር ሆነ ቁጭ ይላል። በዛን ጊዜ የበለጠ መጨነቅና ባላችንን ወይም ፍቅረኛችንን ያለማመኑ ነገር ውስጥ ስለምንመጣ ይሄን ነገር ማስወገድ አለብን። ሌላው መረጋጋት መቻል አለብን። በተለይ በጭንቀት ጊዜ አንቺ በጣም በከፋሽና በተጎዳሽ ጊዜ ችግር ባጋጠመሽ ውጣ ውረድ ባጋጠመሽ ጊዜ መረጋጋት መቻል አለብሽ። በዛን ጊዜ የምደረግ ንግግር ከባልሽ ጋር ከፍቅረኛሽ ጋር አብዛኛው ጥሩ አይሆንም። ስለዚህ በመጥፎ ጊዜያት ውስጥ በተረጋጋ መንፈስ እንዲያውም ከተቻለ በመጥፎ ጊዜያት ውስጥ የማስታመም ስራ ቢሰራ ይሻላል። ካልሆነ ደግሞ አለመገናኘት ይሻላል እንጂ እዛ እሳት በሆነበት ሰዓት ላይ አንቺም እሱም በተጎዳችሁበት ሰዓት ላይ በዛ በንዴት ሰዓት ለመገናኘት በሰዓት ላይ እንግዲህ ነዳጅ እንደመጨመር ሊሆን ይችላል እና እዚህ ላይ ጥንቃቄ ማድረግ ጥቅም አለው ብዬ አስባለሁ። ሌላው የፈለገ ቢሆን ማንም ሰው የራሱ የሆነ ዩኒክ የሆነ ነገር የተለየበት ነገር አለ። አንቺ ዩኒክ እንደሆንሽ የተለየሽ ሴት እንደሆንሽ ካመንሽ ሰውን መጠራጠር አለማመን ነገሩን እየቀነሰ ይሄዳል። ስለዚህ የተለየሽ አንቺን የሚመስል ሌላ ሰው እንደሌለ ታወቀ ባልሽም ወይም ፍቅረኛሽም ሊያከብርሽ እና አንቺን የመጠበቁ ቴንደንሲ ከፍተኛ ይሆናል ብዬ አስባለሁ። መጨረሻ ላይ ደግሞ መረዳዳት መቻቻል በጣም አስፈላጊ ነገር ነው። በሱ ህይወት ውስጥ ባሉ ደካማ ጎኖች ብትረጂው ብታግዢው በአንቺ ክፍተቶች ላይ እሱ እርዳታ የማበረታታት ስራ አይዞሽ ቢልሽ የበለጠ ኢንሴኪሪቲ ወይም ደግሞ ባሌ ወደ ሌላ ይሄዳል ወይም ፍቅረኛ ይቀማሉ የሚለው ስሜት እየቀነሰ ይሄዳል የሚል የግል አስተሳሰብ አለኝ። እስቲ እናንተ ምንድን ነው የምታስቡት? እንደዚህ አይነት ስሜት ውስጥ ያላችሁ ሰዎች እንዴት አድርጋችሁ ነው ይህን ነገር ለማሸነፍ ጥረት የምታደርጉት? ይህንን ማስተሳሰብ ያሸነፋችሁ ሰዎች እስቲ ምን አይነት ተሞክሮ አላችሁ የሚለውን ነገር ከስር ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ ለወንድሞቼ።